ሰላም ሰላም፣ የሳሚ ቴክ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? እኔ ደህና ነኝ። በዚህ ቪዲዮ ይዤላችሁ የቀረብኩት ስለ ፓይተን ፕሮግራሚንግ ላንጉጅ ቻፕተር 5 ሉፕስ ኤንድ ኢትሬሽንስ የሚል ቪዲዮ ይሆናል ማለት ነው። ቪዲዮ የቀጠለ ስለሆነ ሳምፕል ኮዶችን እያየን ነው ፕራክቲካል የምናየው ይሆናል ማለት ነው። So this is sample fragment of code using while loop. As you know, from three types of loops or looping statements, the second one is while loop. Now the first one is for loop and the third one is while loop. So we use using while loop statement how we print or how we display execution outputs or computational outputs when ደግሞ ፕሮግራማችን ሶልቭ ያደረገውን ኮምፒውት ያደረገውን አውትፑት እንዴት ዲስፕላይ ያደርግልናል የሚለውን እናያለን ማለት ነው። ስለዚህ አዝ ዩ ናው ሌት አስ ዴክላር ኤን አስ ኢንቲጀር ባይ ዲፎልት ወን ዊ አሳይን ቫሊዩ ደ ቫሪያብል ኢዝ ዴክላርድ አስ ኢንቲጀር as you know, the Python programming language, there is no need of introducing the data type before the variable name, just as the data types like C++ or Java or C# needs data type description or ምንድን ነው የሚባለው ዳታ ታይፑን ቫሪያብሉን ከማስቀመጣችን በፊት ቫሪያብሉ ምን አይነት ዳታ ታይፕ እንደሆነ ቀድመን ማስቀመጥ ጠበቅብን ነበር። ግን በፓይተን ፕሮግራሚንግ ሲንታክሱ ላይ አዚ ሆል ሴማንቲክስ ኤንድ ሲንታክስ ኦፍ ፓይተን ፕሮግራሚንግ ላንጉጅ ከሚለው ከመጀመሪያው ቪዲዮ እንደሰራሁላችሁ እንዳያችሁት ምንም የሚፈልገው ነገር የለም ማለት ነው። ቫሪያብሉን ዳይሬክትሊ ኦር ኢሚዲየት ዲክላሬሽን ኤንድ አሳይኒንግ ቫልዩ በማድረግ ዳታ ታይፕ ምን አይነት እንደሆነ መናገር ይቻላል ማለት ነው። ሶ ኤን ኢዝ ኢኳል ቱ 5 ስንል ባይ ዲፎልት ኤን ኢንቴጀር መሆኑን ያውቃል ማለት ነው ኢንተርፕሬተሩ። ዴን ዋይል ሉፕ ውስጥ ይገባል። ፒችን ኮዷን እንይና ወደ ፍሎው ቻርት እንመለሳለን። ኤን 5 ነው እዚህ ጋር 5 አት ፈርስት ታይም ኤን ኢዝ 5 5 ግሬተር ዳን 0 የስ ሶ ፕሪንት 5 ፕሪንት ይደረጋል ማለት ነው። ለመጀመሪያ ጊዜ 5 ፕሪንት ተደረገ አስ ፈርስት ታይም። ወን ዘ ሰከንድ ታይም ሄር ናው ዚስ ቱ ኢንደንትድ ላይንስ አር ዘ ቦዲ ኦፍ ዘ ዌይል ሉፕ ሶ ዚስ ቱ ላይንስ አር ኤክስኪዩትድ አንቲል ዘ ዌይል ሉፕ ቢኬምስ ፎልስ። ሶ ምንድን ነው የሚያደርገው? ይህንን ፕሪንት ካደረገ በኋላ ኤንን ሪዲዩስ ያደርገው ወይም ደግሞ ዲክሪመንት ያደርገዋል። ወደ ስንት? ወደ አንድ ዲክሪመንት ያደርገዋል ማለት ነው። ኤንን ዲክሪመንት በሚያደርግበት ሰዓት ኤን 5 ነበረ፣ 5 ማይነስ 1 4 ይሆናል ማለት ነው። 4 ይሆናል ማለት ነው። ስለዚህ እዚህ ጋር 5 ነበረ፣ 5 ማይነስ 1 ስንት ይሆናል? 4 ይሆናል። ዘን 4 እዚህ ጋር ትመጣለች፣ 4ን ይዞ ወደዚህ ይመለሳል። 4 ግሬተር ዛን 0 የስ፣ ዘን ፕሪንት 4 ይላል። 4ን እዚህ ጋር ዲስፕሌይ ያደርገዋል። ሰከንድ ታይም ኦር ሰከንድ ራውንድ ላይ አራትን ዲስፕላይ ያደርጋል። ዴን አሁንም እዚህ ጋር ይመጣል። አራት ሲቀነስ አንድ ስንት ይሆናል? ሶስት ይሆናል። ሶስትን ኤን ላይ እናስቀምጣለን። ኤን ወደዚህ ይመጣል። ኤን ስሪ ነው። ስሪ ግሬተር ዛን ዜሮ የስ፣ ፕሪንት ስሪ ሲለው ሶስትን ፕሪንት ያደርጋል። እንደዚህ እያለ እስከ ሁለት አንድ እያለ ይሄድና ይጨርሳል። ዴን ኤን አንድ ነው። አንድን ፕሪንት አድርጓል። አንድ እዚህ ጋር መጣ ነው። አንድ ሲቀነስ አንድ ዜሮ ዜሮ እዚህ ጋር ይመጣል። ዜሮ ግሬተር ዛን ዜሮ ፎልስ። ዜን ወን ዚስ ኮንዲሽን ኦር ዋይል ሉፕ ኮንዲሽን ኢዝ ፎልስ አውቶማቲካል ዘ ቦዲ ኦፍ ዘ ዋይል ሉፕ ኢዝ ጃምፕድ ኤንድ ጎዝ ቱ ሂር። እዚህ ጋር ይሄዳል። እዚህ ጋር ናይስ ኮድ የምትለዋን ይችኛዋን ነገር ፕሪንት ያደርጋታል። ዚስዋን ማለት ነው። አክቹዋሊ ይቺ ትቀየራለች ወደዚህ። ዜን ፕሪንት ኤን ሲል ኤን ዜሮ ፕሪንት ያደርገዋል ማለት ነው። ምክንያቱም ኤን ዜሮ ስለነበረ በዚህ መንገድ ይቀጥላል ማለት ነው። በጣም ጥሩ።
ኦኬ እንቀጥላለን ማለት ነው። ስለዚህ በዚህ መንገድ ይቀጥላል። ፍሎቻርቱ ላይ እንምጣ። እዚህ ጋር እንደምታዩት ኤን አት ቢጊኒንግ ኦር ዘ ፈርስት ታይም ኤን ኢዝ ፋይቭ፣ ኤን ፋይቭ ነው። ዜን ፋይቭ ወደዚህ ትገባለች። ፋይቭ ግሬተር ዛን ኦር ኢኳል ግሬተር ዛን ዜሮ ይላል። የስ ትሩ ስለሚሆን ወደዚህ ይመጣል። ኤንን ፕሪንት ያደርጋል። ኤን ማለት ይችን ነች። ፋይቭ ፕሪንት ይሆናል። ዴን ኤን ማይነስ ዋን ይላል። ኤን አምስት ነበር ሲቀንስ አንድ አራት ይሆናል። አራትን ይዞ ወደዚህ ይመጣል። አራት ግሬተር ዛን ዜሮ ይላል። ትሩ አሁንም ወደዚህ ይመጣል። አራትን ፕሪንት ያደርጋል። ዜን ወደዚህ ይመጣል። አራት ሲቀነስ አንድ ሶስት ይሆናል። ኤን ሶስት ነው። ሶስት ግሬተር ዛን ዜሮ ትሩ ነው። ወደዚህ ይመጣል። ሶስቱን ፕሪንት ያደርጋል። አሁንም ሶስት ሲቀነስ አንድ ስንት ነው? ሁለት ይሆናል። ኤን እዚህ ጋር ሁለት ትሆናለች። ሁለት ግሬተር ዛን ዜሮ ትሩ ነው። ወደዚህ ይመጣል። ሁለትን ፕሪንት ያደርጋል። አሁንም ኤን ሁለት ነው። ሁለት ሲቀነስ አንድ አንድ ይሆናል። ይሄዳል፣ ይመጣል። እዚህ ጋር አንድ ነች። ዋን ግሬተር ዛን ዜሮ ትሩ ነው። በዚህ ይመጣል። ኤን ፕሪንት ያደርጋል። ኤን አንድ ነው፣ ይመጣል። አሁንም ኤን አንድ ሲቀነስ አንድ ዜሮ ይሆናል። ፋይናል ዜሮ ይሆናል። ኤን እዚህ ጋር ይመጣል። ዜሮ ይመጣል። ዜሮ ግሬተር ዛን ዜሮ ፎልስ። ፎልስ በሚሆንበት ሰዓት ወደዚህ ሳይሆን የሚሄደው ወደዚህ ይሄዳል ማለት ነው። ወደዚህ ይመጣል። ኤን ዜሮ ነው። ኤን ኢኳል ቱ ዜሮ ነው። ዜን በዚህ ይመጣል። እዚህ ጋ ፕሪንት ብላሽ ስቶፍ ይላል። ይሄኛውን ፕሪንት ያደርጋል። እዚሽ ጋ ይችኛዋን ነገር ፕሪንት ያደርጋል። ዜን ፕሪንት ይችኛዋ ፕሪንት ኤን በምንልበት ሰዓት እንደገና ደግሞ እዚህ ቀጣይ ላይ ምን አለ? ፕሪንት ኤን በምንልበት ሰዓት ኤን ዜሮን ዲስፕላይ ያደርግልናል ማለት ነው እዚህ ጋር። ስለዚህ በዚህ መንገድ ሉፕስ ወይም ደግሞ ሪፒትድ ስቴትመንቶችን ኤክስኪዩት ማድረግ እንችላለን ማለት ነው። በጣም ጥሩ። እንቀጥላለን ጋይስ። The second diagram shows how we or what is wrong from this diagram ነው የሚለው። በጣም ከቀድሞ ለየት ያለ ነገር አለው። ኤን አምስት ነው። ፋይቭ ግሬተር ዛን ዜሮ ትሩ። ሁለቱ ዲስፕላይ ይደረጋሉ። ይሄኛውም ዲስፕላይ ይደረጋል። ይሄ ፎርስ በሚሆንበት ሰዓት ግን ዋት ኢዝ ሮንግ ይላል። ሮንግ የሆነ ነገር አለ የለም እዚህ ጋር ነው የሚለው። አክቹዋሊ አምስት ነው ትሩ። ኤንን እናንተ ራሳችሁ እስኪ እዩት። ሉፕ ወይም ደግሞ ሪፒትድ ስቴትመንቶች ምን ምን ያስፈልጋቸዋል ብለናል? ኢኒሻላይዜሽን ያስፈልጋቸዋል፣ ወይም ደግሞ ኢኒሻላይዜሽን የሚነሱበት ያስፈልጋቸዋል። ቫሪያብሉ ከስንት ይነሳ ብለናል? እዚህ ጋር ከአምስት እንዲነሳ አድርገናል። በጣም ጥሩ፣ አንዱን አሟልቷል። ሁለተኛ ሰከንድ ታይም ምን ያስፈልጋቸዋል ብለናል? ኮንዲሽን ቼክ ያስፈልጋቸዋል። ኤየስ ራይት፣ ይኸው ወይ ሉፕ ውስጥ ኮንዲሽን ቼክ እየተደረገልን ነው። ሶስተኛ ደረጃ ምን ያስፈልጋቸዋል? ቼንጅ ቫሊዩ ኦፍ ዘ ቫሪያብል ኢዘር ኢንክሪመንት ኦር ዲክሪመንት ኦፍ ቫሪያብልስ። ቫሪያብሉ ኢኒሻላይዝ የተደረገው ቫሪያብል ዲክሪመንት ወይም ደግሞ ኢንክሪመንት የሚደረግ ምን መኖር መቻል አለበት? ቫሪያብል ቼንጅ የሚያመጣ ኦፕሬሽን መኖር መቻል አለበት ማለት ነው። ሶ ኢን አወር ኬዝ እዚህ ጋር የለም ማለት ነው። ስለዚህ ይሄ ወይ ሉፕ ምንድን ኤረር ያመጣል ማለት ነው። ፕሪንት ሌዘር፣ ፕሪንት ሪኔስ የሚለው እነዚህ ሁለት ላይን ኦፍ ኮዶች ሁሌም ፕሪንት ሲሆኑ ይውላሉ ማለት ነው። ወይም ደግሞ ፕሮግራሙ ፌል እስከሚያደርግ ድረስ ይሄ ኤን ነምበር ኦፍ ታይምስ ምን ያደርጋል? ኖት ኤን አንሊሚትድ ኦር ኢንፋይናይት ሉፕ ኤክስኪዩሽን ሀፕን ያደርጋል ማለት ነው። አክቹዋሊ ዊ ካን ሲ ኢት ኢን አወር ፕሮግራም ፕራክቲካሊ። ሌት ኦፕን ዚስ ፓይተን ፒዋይ ፓይተን ሞጁል ማኑዋል ሶሪ
this one. Yeah, open, double click. نرجعنا كوبي أرجعنا نوصله من الميل ما يتنشل على نمالتنا. Open and below. What is wrong? Python IDE 64-bit. Yeah. كفتوال مثلنا كفتوال سلازي من دنو من نادر جو let open new and save it as loop loops dot py بدن save دم نادر جو لوردي تنا جاكرنا Python programming language and training كنيلا زجاج save دار جاتنا ريبلس لارجو يالينا اوكي هون شكرا لكم ازش کا انم تانا یچینگ یون کود انس افات مالت رو من دنم میلو n at the first time n is equals to 5 بلنان then practical لما سایت یکل practical لما سایت یکل while what n greater than 0 print it should be indent two spaces print what let's say okay has it is leather again enter and print any string output we can write now here rise means enter then what is the next one drop out from the loop and print what is that dry off in your statement macham execute I direct wallet macham execute I direct wallet why because conditional macham full 7 kalupu I want a wallet conditional ኮሎፕ መቼም አይወጣም ማለት ነው ራን ዘ ሞጁል ኤክስፔክትድ ሴሚኮሎን ኦን ዘ ዋይል ሉፕ ያ ኦኬ ሶሪ ምንድነው እዚሽ ጋር የሚያስፈልጋት ፓይተን ያው ኒርቲ ሁማን ላንጉጅ አይደል የሚባለው ስለዚህ እችን ሴቭ እናደርጋትና እዚሽ ጋር መተን እናደርጋለን ራን እናደርጋለን ማለት ነው As you see here, this is called indefinite loop statements. Indefinite loop statements. Busy no mihano. Actually, busy no mihano. Yaya chute no. Mknatum, kademendal kwachu. Minimum machala labbat belenal. As much as possible, sourced minimum condition was satisfied moderate machala labbachu. Yemajamaro mundano. Initialization and initialized the regal. While loop condition check የሚደረገው ይችኛው condition check ተደርጋለች condition check then increment or decrement መኖር መቻል አለበት ስለዚህ የት ላይ ማለት ነው እዚሽ ጋ ምን ማስቀመጥ መቻል አለበት እዚሽ ጋ መጣና enter ብዬ n ምን መሆን መቻል አለበት minus minus መሆን መቻል አለበት or by any variable n is equal to n minus 1 or n minus 2 ማድረግ መቻል አለብን ማለት ነው። እንደዛ ከሆነ ተርሚኔት ያደርጋል መቼ n ቀንሶ ቀንሶ 0 ለዛ 0 በሚሆንበት ሰዓት ፎልስ ይሆናል ዘን ይሄን ነገር ከሉፕ ይወጣል ማለት ካልሆነ ኢንዲፋይናይት ሉፕ የሚባለው ነገር አን ኢንፋይናይት ሉፕ የሚባለው ነገር ሀፕን ያደርጋል ማለት ነው። ያው ያያችሁት ነው ኤክስኩስ ያደርግ ነው የሚለው ሜሞሪያቸውን ቢዚ ያደርግባቸው ስለዚህ ተርሚኔት ላደርገውና ዲዮንት ኪሊት ይለኛል ፕሮሰሱን ኪል አድርጌዋለሁ አሁን ሴቭ ላደርግና ይቺኛውን ነገር እንትን ካልኩ በኋላ ሴቭ ራን ላደርገው what will happen run it ያ ስንት ጊዜ ይወጣልኛ ማለት ነው አንድ ሁለት ሶስት አራት አምስት ዘን በአምስተኛው ይሄ ፎልስ ስለሚሆን 0 ስለሚሆን አምስተኛው ላይ 0 ለዛ 0 ፎልስ ስለሚሆን dry off የሚለው ከሉፕ ውጭ ያለው ምን ይሆናል ማለት ነው ዲስፕላይ ይሆናል ማለት ነው ከሉፕ ውጭ ያለው ማለት ይቺኛው ስቴትመንት
print try off ምትለዋ execute ትሆናለች ማለት ነው መጨረሻ ላይ ምክንያቱም ይሄ false በሚሆንበት ሰዓት while n ማለት 0 ነው 0 less than 0 false ነው false በሚሆንበት ሰዓት automatically ከሉፑ ይወጣና next line ያለውን statement execute ማድረግ ይጀምራል ማለት ነው ስለዚህ infinite loop የሚባለው ለዚህ ነው what is wrong from this ለተባላችሁት እቺን መልስ መስጠት ትችላላችሁ ማለት ነው እቺኛው እቺኛው increment or decrement የሚባል statement መግባት መቻል አለበት ማለት ነው this is the wrong from this fragment of code the wrong or the mistake is or make this code infinite loop is there is no increment or decrement statement in the loop body in the loop body because initialization out of the loop a condition check in the while loop then inside the body of the loop that means this on the indented statements you should include the increment or decrement change initialization variable whatever to upper or lower case to upper bound or lower bound of some value where the while loop becomes false or ምንበት condition እንዲመጣለን ምን ማድረግ መቻል አለብን? increment or decrement statement ማስገባት አለብን ማለት ነው። በጣም ጥሩ። another loop statement what is this loop doing ይላል ምንድነው እዚህ ይሄ loop የሚሰራው? እንግዲህ ቀደም እንደነገርኳችሁ ምን መኖር አለበት ብያችኋለሁ? initialization መኖር መቻል አለበት condition መኖር መቻል አለበት then ሶስተኛ ደግሞ ምን መኖር አለበት? increment either increment or decrement መኖር መቻል አለበት ማለት ነው። decrement either increment or decrement መኖር መቻል አለበት ምን while loop ላይ በሚሰራበት ሰዓት not only while loop ላይ whatever any looping statement ላይ repetitive iteration በሚሰራበት ሰዓት ሶስቶቹ condition መኖር አለበት። so in this case n0 n greater than equal to 0 false ስለዚህ automatically እዚህ loop ይወጣል ማለት ነው። ስለዚህ እቺኛው ብቻ ፕሪንት ትደረጋለች ማለት ነው። ስለዚህ what is the output try off ምትለው ብቻ ኦርደር አውትፑት ትሆናለች ማለት ነው። ሌላ አይሰራ ተመልሶም ሪፒት አጌን ኢተሬት ወይም ደግሞ ኤክስኪዩት አደርግ ማለት ነው። ስለዚህ ኮንዲሽን በሚሰጥበት ሰዓት at least አንድ ጊዜ ስቴት ወይ the body of the loop ኤክስኪዩት እንዲደረግ አድርገን መስጠት መቻል አለብን ማለት ነው። it depends on your problem በሚል actually እናንተ በሚሰጡት ወይም በሚሰሩት ፕሮብለም ዲፔንድ የሚሆነው anyways በዚህ መንገድ ይሆናል ማለት ነው የምንሰራው ወይም ይሄ የተሰጠን ሉፕ የሚሰራው ስራ። ኦኬ ፕራክቲካሊ እዚህ ጋር ፍሎው ቻርቱን በሚታዩበት ሰዓት ምንድነው n0 ተቀምጧል ያያችሁት ነው 0 greater than 0 it is false so ወደዚህኛው ወይ የሚሄድበት ምክንያት የለም ስለዚህ ወደዚህ ነው የሚሄደው ወደዚህ ይሄዳል ማለት ነው። ከዚህ ኢንሻአላህ ተነስተዋል እቺን ቼክ ያደርጋል እቺ ኮንዲሽን ፎልስ ስለሆነች ወደዚህ ይሄዳል መጨረሻ ላይ እቺኛው ነገር ዲስፕሌይ ያደርግልናል ማለት ነው። እቺን ዲስፕሌይ ያደርግልናል ድሬይ ኦፍ ምትለው ዲስፕሌይ ያደርጋታ ማለት ነው። እቺ ወደዚህኛው ወይ መቼም ትሩ ስለማይሆን ኮንዲሽኑ ወደዚህኛው አይሄድም ማለት ነው። ቅድም እንዳያችሁት ስለዚህ ፕራክቲካሊ ማየት ከፈለግን ምንድነው የምናደርገው እዚህ ጋ እንምጣና ኮንዲሽኑን ፓይተኑን እዚህ ጋ ለማጣና ይቺን ኤንን ምን ላደርጋት ኤንን 0 ላደርገው ማለት ነው። ኤንን 0 ላደርገው ዘን ይሄን ራል ላደርገው አሁን በማደርግበት ሰዓት ምንድነው ስለሚደረገው ድራይ ኦፍ ነው የሚለው ማለት ነው። ድራይ ኦፍ ሌላ አውትፑት አይኖርም ማለት ነው። አክቹአሊ የቀደሙ ስላለ የቀደመው አውትፑት እንዳያወዛግባችሁ ይችላል ላጥፋትና ድጋሜ ራል አድርገው ድራይ ኦፍ አንድ አውትፑት ብቻ ይኖርናል ያችም ከሉፕ ውጭ ያለችው እች ትሆናለች ማለት ነው። ወይ ሉፕ ብዙ ጊዜ ያው እንጠቀምበታለን። next one breaking out of loop ይላል። እንዴት ነው ከሉፕ ብሬክ አድርገን መውጣት የምንችለው? ምን ደግሞ ሌላ ኬዝ አለ ወይም ደግሞ ጃምፒንግ ስቴትመንት እንላቸዋለን ሌሎች ፕሮግራሚንግ ላንጉጆች ላይም በተመሳሳይ እዚህም ላይ ተመሳሳይ ነው። ጃምፒንግ ስቴትመንት ብሬክ ኮንቲኒው እና ሌቭል የሚባሉ አሉ C++ ጃቫ C# ላይ ታስታውሱ ከሆነ። ስለዚህ ፓይተን ላይ ደግሞ አሁን ብሬክ ምትለው ኪወርድ ሲ እንጠቀማት እንያት ምንድነው የሚሰራው ብሬክ
The break statement ends the current loop, and jumps to the statement immediately following the loop. ወዲያውኑ ብሬክ የሚለውን ስቴትመንት ኪወርድ እንዳገኘ ወዴት ነው የሚሄደው? ወዴት ነው የሚሄደው? ከሉፑ ይወጣል ማለት ነው። ከሉፑ ይወጣል ብሬክ አውት አድርጎ ማለት ነው። Let see this. It is like a loop test check that can happen anywhere in the body of the loop. ሉፑ anywhere ሊኖር ይችላል፣ ግን ብሬክ የሚል ስቴትመንት ካገኘ አውቶማቲካሊ ምንም ስራ የቀጣዩን አይሰራም፣ ከሉፑ ይወጣል ማለት ነው። ከሉፑ ይወጣል ማለት ነው። ይችን ነገር ፕራክቲካል ማየት እንችላለን። ሌት ሲ ዋት ዊል ሃፕን። ምንድን ነው የሚያደርገው? ዋይል ትሩ ይላል። ይችኛዋን ላጥፋት። ዋይል ትሩ ይለኛል። ዋይል ትሩ ትሩ ከሆነ ምን አድርግ ነው እያለኛለ። አክቹዋሊ ሙሉ ላጥፈውና አዲስ መጀመር እንችላለን። ዋይል ትሩ ኒው ላይን። ክሊርሊ እንዲታያችሁ ስለፈለግኩ ነው። ኒው ላይን እዚህ ጋር መጣለው። ላይን እዚህ ኳልስ ቱ ኢንፑት ተቀበለኝ እያልኩት ነው። ተቀበለኝ ምን ይቀበለኝ? ይችኛዋን ነገር ያው ከኪቦርድ መቀበል እንዲችል ነው። ሌላ ነገር አይደለም፣ ከኪቦርድ መቀበል እንዲችል ነው። ኒው ላይን አሁን ኢንሳይድ ደ ሉፕ ምን አደርግን ነው እያለኝ ያለው። ኢፍ ምን ያደርግ ላይን አክቹዋሊ ብሬስ አያስፈልግም። ላይን ኢኳል ቱ ምን ከሆነ ደን ደን የሚል ኪወርድ ካለ ምን ያደርግልኝ? ደን የሚል ኪወርድ ካለ ብሬክ ያደርግም። እንግዲህ ሁሉንም ሌሎችን ኢንፑቶች ይቀበላል፣ ግን ብሬክ የሚል ካለ ከሉፕ ውጣልኝ ነው የሚለው። ፕሪንት ላይን እለዋለሁ። ዴን ኢን ዘ ኒው ላይን ብሬክ ከሌለ ላይንን ያወጣልኛል። ዳት ሚንስ ይሄኛው ላይን ፎልስ ከሆነ ማለት ነው። ፎልስ ከሆነ ይሄኛው ላይን ዲስ ላይን ፎልስ ከሆነ ብሬክን አያገኘው፣ መቼም ኤክስኪዩት አይደረግም። ግን እንደ አጋጣሚ ነው ደን የሚል ኢንፑት ዩዘሩ ከሰጠ ብሬክ ያደርግና ይሄኛውን ፕሪንት ሳያደርግ ወደ ታችኛው ይሄዳል ማለት ነው። ስለዚህ ከሉፑን ወጣለን፣ ፕሪንት ደን ሲንግል ኮት ይቀረኛል። ሴቭ ላደርገውና ራን ላደርገው ምን አውትፑት እንደሚኖረን ማየት እንችላለን። አሁን ለመቀበል ሬዲ ነው፣ አክቹዋሊ እዚህ ካላደርገው ለመቀበል ሬዲ ነው። ለምሳሌ ምን ልስጠው? ሄሎ ዴር የሚል ልስጠው። ሄሎ ዴር የሚል ልስጥና ኢንተር ልበለው። ምንም ችግር የለበትም፣ ዲስፕሌይ አድርጎታል። ይኸው ሄሎ ዴር የሚለውን ሳሚ ቴክ ዩቲዩብ ኢንተር ልበለው። አሁንም ችግር የለበትም፣ ዲስፕላይ ያደርገዋል። ጎ አሁንም ችግር የለበትም፣ ዲስፕላይ ያደርገዋል። ካም አሁንም ችግር የለበትም። እስኪ ደን የሚል ኪወርድ ላስገባ። ደን ማለት ዚሷር ማለት ነው። ደን የሚለው ላይ ችን በማስገባበት ሰዓት ግን አውቶማቲካሊ ከሉፑ ይወጣል ማለት ነው። ስለዚህ ደን ብሎ ይጨርሳል ማለት ነው። ደን ብሎ ከዛ በኋላ ይቀበለኝ ጨርሷል። ይቺ ብሊንክ ብሊንክ የምትባለው የኢንሰርሽን የኢንፑቷ ኦፕሬተር አትመጣም ማለት ነው። ጨርሷል ማለት ነው። ዛት ሚንስ ይሄኛው አውትፑት ዲስፕላይ ሆኗል ማለት ነው። ብሬክ የሚለውን ያገኘዋል ማለት ነው። ይሄኛውን ትሩ ስላደረገ ይቺ ደን የምትለው እዚህ ጋር ስታደርግ ብሬክ የሚለውን ስቴትመንት ያገኛል። ብሬክ በሚልበት ሰዓት ከሉፑ ቀጥታ ይወጣል ማለት ነው። ወደዚህ ይሄንን ጃምፕ ያደርግና እዚሽ ጋር ይደርሳል። ይችኛዋን ላይን ኤክስኪዩት አድርጎ ደን የምትለውን ዲስፕሌይ አድርጎ ይወጣል ማለት ነው። ለምሳሌ እስኪ ይችንን ዜሮ ልስጣት። እስኪ ምንድን ነው ሊሆን የሚችለው? እስኪ ዜሮ ልስጥና ራን ላደርገው ድጋሚ። ዜሮ ሲሆን ምን ሊሆን ይችላል? ዋን። አሁን ችግር የለም። ዋን ችግር የለም። ቱ ችግር የለም። ስሪ ችግር የለም። ሰቨን ችግር የለም። ናይን ችግር የለም። ዜሮ ልስጠው ምንም ይሆን ይመስላችኋል? ተርሚኔት አደረገ። ደን የሚለውን የሰራና ተርሚኔት ያደርገ። ለምሳሌ
ይሄንን አሁን የሆነ ማቴማቲካል ኦፕሬሽን ላይ ነምበር ኦቨር ዜሮ በሚሆንበት ሰዓት ምን ያደርጋል? ተርሚኔት እንደሚያደርገው ኦፕሬሽኑ ወይም ደግሞ ስፔሲፊክ ሩል ወይም ደግሞ ኬዝ እንደምናስቀምጠው ሁሉ ለዛ ይችንም እንደዛ ይሰራልናል ማለት ነው። ስለዚህ ዋይል ሉፕ በዚህ መንገድ መስራት ይቻላል። ብሬክ ኪወርድ እንዴት ምን እንደሚሰራ ያሳየናል ማለት ነው። ልክ እንደዚህ ማለት ነው። ብሬክ የሚለውን ኪወርድ ኤክስኪዩት እንዳደረገ ከዚህ ይወጣል ማለት ነው። እንደምታዩት ይሄ ትሩ ሲሆን ይሄ ላይን ትሩ በሚሆንበት ሰዓት ኢፍ ዚስ ኢዝ ትሩ ኦር ኢፍ ዘ ኢንፑት ኢዝ ደን ዚስ ላይን ኢዝ ትሩ ደን ዘ ብሬክ ስቴትመንት ኢዝ ኔክስት ኤክስኪዩትድ ኢፍ ዚስ ብሬክ ስቴትመንት ኢዝ ኤክስኪዩትድ አውቶማቲካሊ ብሬክ አውት ፍሮም ዘ ሉፕ ኤንድ ዘ ላስት ስቴትመንት ኢዝ አውት ኦፍ ዘ ሉፕ ስቴትመንት ኢዝ ኤክስኪዩትድ ዚስ ኢዝ ሃው ብሬክ ኪወርድ ወርክስ። Look this one another example how it works while true line is equal to input this one if line equal to equal to then break the same is true this is the flow chart or the diagrammatical representation of this code this code is represented using this flow chart this flow chart while true ማለት condition ነች እቺ እዚህ ካለች ነች condition የምንሰጠው input የምንሰጠው ኢንፑት ካራክተር ከምን ከተለየ ከደን ከተለየ ሁሌም ትሩ ነው ማለት ነው። በዚህ ወይ ነው የሚሄደው ማለት ነው። የምንሰጠው ስቴትመንት ዲስፕላይ ያደርግልናል ማለት ነው። ብሬክን በምናገኝበት ሰዓት ግን መጨረሻ ላይ ይችኛውን ኤክስኪዩት የሚያደርገው ማለት ነው። ኢንፑቱ ምን ሲሆን ደን ከሆነ ይሄን ብሬክ ስቴትመንት ያገኛል። ብሬክ ማለት በዚህኛው ወይ ይሄዳል ማለት ነው። ይሄኛው ኮንዲሽኑ ሶሪ ኢፍ ኮንዲሽን እዚሽ ጋር አለች ሁለቱን ቼክ የምታደርግ የምንሰጠው። ስለዚህ እዚሽ ጋር ያለችው የሰጠነው ነገር ላይኑ ደን የምትላት ከሆነች ብሬክ ያደርጋል ወደዚ ሄዳል፣ ፎልስ ከሆነ በዚህኛው ይሄዳል ማለት። ስለዚህ በዚህ መንገድ ኤክስኪዩት ይደረጋል ማለት ነው። በጣም ጥሩ። ፊኒሽንግ አን አይተሬሽን ዊዝ ኮንቲኒ ይላል። እንዴ በኮንቲኒ ደግሞ አይተሬሽኑ ለምሳሌ መቶ ጊዜ አይተሬት እንዲያደርግ ፈልገን ግን አምሳኛው ላይ ፊኒሽ እንዲያደርግ ወይም ደግሞ እንዲጨርስ ከፈለግን ኮንቲኒው የሚባል አንድ ኪወርድ አለን ማለት ነው። ኮንቲኒው የሚባል ኪወርድ አለን ማለት ነው። አዚ ነው ዘ ጃምፒንግ ስቴትመንትስ ብሬክ ኮንቲኒ ኤንድ ሌብል የሚባሉት ሌሎች ፕሮግራሚንግ ላንጉጅ ላይ እንዳየ ነው ማለት ነው። ቻሊ በፕሌሊስት አስቀምጭላቸዋለሁ። ሲ ፕላስ ፕላስም ጃቫ ማዛ ላይ ማየት ትችላላችሁ። ይሄኛው ፓይተን እየቀጠለ ነው። ስለዚህ ፓይተን ላይ ኮንቲኒ ስቴትመንት እንዴት ይሰራል የሚለውን ለማየት ደግሞ ዘ ኮንቲኒ ስቴትመንት ኢንደስ the current iteration and jumps to the top of the loop and starts the next iteration የሚለው እንግዲህ ምንድነው 50ኛው ላይ ያለ ለምሳሌ 100 ጊዜ አይተሬት እንዲያደርግ ሰጠቸው የሆነ loop 50ኛው ላይ እያለ continue የሚለው keyword ካገኘው ከcontinue ቀጣይ ያሉትን statementsዎች አይሰራም። rather ወዴት ነው የሚመለሰው? ወደ loop ነው የሚመለሰው ማለት ነው። what's the difference between continue and break? ብሬክ ከሆነ ብሬክ ስቴትመንት እንዳገኝ ከሉፕ አውቶማቲካሊ ይወጣል ነው፣ ብሬክ አውት ያደርጋል። ኮንቲኒ ከሆነ ደግሞ ወደ ሉፑ ተመልሶ ቼክ ሊያደርግ ይሄዳል፣ ወደ ሉፑ ተመልሶ ይገባል ነው። ከሉፑ ቀጣይ ያለውን ስቴትመንት አይደለም የሚሰራው፣ ወደ ሉፑ ነው ተመልሶ የሚገባው ማለት ነው። ሉክ ዚስ ዋን ዚስ ኢዝ ሳምፕል ኤግዛምፕል ሃው ኢት ወርክስ። ፕራክቲካሊ እየሰራን መሄድ እንችላለን። ምንድነው የሚሰራው? ላጥፎ የነ ባዲስ እንጀምር። ዋይል ትሩ ምንድነው የሚለው? ላይን ኢዝ ኢኳልስ ቱ ኢንፑት የሆነ ይቀበለኝ ብዬ እንትን ብየዋለሁ አዝዣዋለሁ። ዘን ኢፍ ላይን ዋት ላይን ኦፍ ዋት ላይን ኦፍ ዜሮ ላይን ኦፍ ዜሮ ሶሪ line of 0 line of 0 equal to what hash symbol ይሄን ካገኘው ምን አድርግ ነው ይያልኩት ያለሁት። ይሄን ካገኘው continue በለው ነው ይያልኩት ያለሁት። ካላገኘ ግን if ምን ያደርግ line equal to then equal to then what will happen sorry
ላይን ደን የሚለውን ካገኘ ደግሞ ምን ያደርግ ብሬክ ኦ አክቹዋሊ ሁለቱም በአንድ ላይ መተውልኛል። አሁን ሁለቱንም አሳያቸዋለሁ። ፕሪንት ደን ፕሪንት ዚስ ኢዝ ኢንሳይድ ደ ሉፕ አክቹዋሊ ኢንሳይድ ደ ሉፕ ሶ ኢት ኢዝ ፓራለል ቱ ኢፍ ፓራለል ቱ ኢፍ ደ ብሬክ ኢንሳይድ ኢፍ That means here, and the next one is this one. This statement is inside the body. That means parallel to the if statement. Print. What is that? Capital D. Then, yeah. So what will happen? Look. Exclamation mark is necessary here. Not necessary. It is actually it is any character inside quotation is displayed as it is. Then run and see what will happen. Unterminated string literal line 5. Here quotation is necessary. Quotation. Okay. Line invalid syntax where line input. Drop this and see this one line is equals to input yet a components known even a variable in a mask input million to memory but then look here I'm mill list of mill list almost a lot to output list of let and list of አንድ ሊስት እና ኢንተርል በለው ምን ይላል ይቀበለኛል ማለት ነው። አሁን ምንድን ነው ዋይ ሉፑ እዚህ ጋር አንድን ሰጠውት ኮንዲሽን ውስጥ አስገባ 1 1 ኢኳል ቱ ኢኳል ቱ ዚስ ሲምቦል ኖ ዜርፎር ይሄ ፎልስ ከሆነ ኮንቲኒው ነው ያገኘውም ዲስፕላይ ያደርገዋል። ዲስፕላይ ለማድረግ ዲስፕላይ የሚያደርገው መጨረሻ ላይ እዚህ ጋር ግን እዚህ ጋር ለመድረስ በፊት ይሄንንም ቼክ ያደርጋል። ኢፍ ላይን ኢኳል ቱ ኢኳል ቱ ደን አሁንም ትክክል አይደለም። ደን ዋን ነው የሰጠሁት ላይን ላይ ያለው እዚህ ቫሪያብል ላይ ያለው ቫልዩ ዋን ስለሆነ ዋን ኢኳል ቱ ኢኳል ቱ ደን ፎልስ። ስለዚህ ብሬክን የማያገኘው ፕሪንት ላይን ሲል ላይንን ያወጣል ማለት ነው። አናዘር ለምሳሌ ሲኢን የሚል ኪወርድ ሊስት ሲኢን አክቹዋሊ እንዳያወዛግባችሁ ነገር ላጥፋትና እንደገና ራን ላድርጋት ራን ኢት አጌን ፎርማል የሆኑ ኪወርዶችን እንድሰጥላችሁ ፈልጌ ነው። ፎርማል የሆኑ ኪወርዶችን እሺ፣ አሁን ማን ልስጥ? ለምሳሌ ኢት ኢት ሰጠውት ኢንፑት እየተቀበለኝ ነው። ኢትን አዚ ቴስ ዲስፕላይ ያደርጋል። ሶሪ ሶሪ፣ ኢት ስሰጠው ደን ዲስፕላይ ያደርገዋል። ዋት ደ ሚስቴክ ሄር ኢዝ ዛት አንድ ካራክተር ነው መስጠት ያለብኝ። አንድ ካራክተር ነው መስጠት ያለብኝ። አይ ቲንክ ሶ ላይን ኢኳል ቱ ኢንፑት ኢፍ ላይን ዜሮ ኢኳል ቱ ካሽ ያ ፕሪንት ደንና ፕሪንት አድርጎልኛል። እቺ ግን ትክክል አይደለችም፣ ምክንያቱም ፕሪንት ሁለት ፕሪንት ነው ያለው እዚችኛዋ ከላይኗ በታች ከብሬኳ በታች ምን መሆን አለባት? ፕሪንት ላይን ማለት መቻል አለብኝ። ላይን ማለት መቻል አለብኝ። ከዛ በኋላ ይችኛዋ ግን ከሉፕ ውጭ መሆን መቻል አለባት። this is the right way the right one save ላድርግና እንደገና execute ላድርገው አሁን ኢት ስሰጠው ኢትን ዲስፕላይ ያደርጋል። ኢት ስሰጠው ኢትን ዲስፕላይ ያደርጋል። በእርግጠኝነት ያ ኢትን ዲስፕላይ ያደርጋል። ሁለት አይነት ኦፕሽኖች ነው ያሉት። አሁን እንግዲህ የሰጠውትን አውትፑት ዲስፕላይ የማያደርግበት ሁለት ኮንዲሽኖች አሉ። የመጀመሪያው ሃሽን ከሰጠውት ዲስፕላይ ያደርገውም፣ ደን የሚለውን ከሰጠውት ዲስፕላይ ያደርገው። ሃሽን ከሰጠውት ተመልሶ ወደ ዋይል ሉፕ ነው የሚገባው። ወደ ዋይል ሉፕ ነው የሚገባው እናያለን። ኢንፑት ማድረግ እችላለሁ ግን ፕሪንት አያደርግልኝም የሰጠውትን ቫልዩ። ደን የሚል ኪወርድ ያሰጠውት ግን ዲስፕላይም አያደርግም ወደ ወይሉም አይመለስም፣ ተርሚኔት አድርጎ ደን ነው የሚለኝ ማለት ነው። ሉክ ሲሷ ሉክ
ለምሳሌ ሃሽ ሊስት ኦ ሃሽ ሊስት እና ኢንተር በምልበት ሰዓት ሃሽን ዲስፕሌይ ያደርግልኝም ራዘር ምንድን ነው የሚያደርገው ተመልሶ ኢንፑት እንድሰጠው ይጠይቀኛል። ሉክ አያችሁት ይጠይቀኛል ማለት ነው። ዶላር ልስጠው ለምሳሌ ዶላር በምሰጠው ሰዓት ግን ዲስፕላይ ያደርግልኛል። አሁን ድጋሚ ይጠይቀኛል። ይሄ ነው ልዩነታቸው። ሞጁለስ ልስጠው አሁንም ዲስፕላይ ያደርገዋል። ዛት ሚንስ ላይንም ፕሪንት ያደርጋል። እዚሽ ጋ ይቺ ፎልስ ነች። ይሄንን ኤክስኪዩት ያደርግም ይሄ ፎልስ ነው። ይሄንም ኤክስኪዩት ያደርግም እዚ ጋ ዲስፕላይ ያደርጋል። ተመልሶ ወደ ወይሉ ይገባል ማለት ነው። ሳሚ ቴክ ዩቲዩብ ቻናል ዋት ዊል ሀፕን አሁን እንየው እስኪ። ራሱን ዲስፕሌይ ያደረገ ለሰጠቱን ኢንፑት ቫሪያብል ላይን ላይ ያለውን ማለት ነው፣ ላይን ከሚለው ቫሪያብል ላይ ያለውን ዲስፕላይ ያደረገ ዜን ድጋሜ ደግሞ እንሰጠው ይጠብቃል ማለት ነው። ደን የሚለውን እስኪ ልስጠው። ደን የሚለውን ቫሊዩ ስሰጠው ግን ይችኛዋ ማለት ነው አክቹዋሊ ሜቢ ኬስ ዘዴ እንዲል አድርገው ይችኛዋን ቫሊዩ በምሰጥበት ሰዓት ግን ብሬክ ይሆናል፣ ከሉፑ ቶታል ይወጣል፣ አይቀበልም፣ ደን ብሎ ይጨርሳል ማለት ነው። ኢንተር ልበለው፣ ሌት ኢንተር ያ ጨረሰ፣ ተርሚኔት አደረገ ማለት ነው። ሉፑ ተርሚኔት አደረገ ማለት ነው። ስለዚህ በዚህ መንገድ ዋይል ሉፕ ላይ ኮንቲኒው እና ብሬክን በመጠቀም ሉፓችንን እንዴት ኮንትሮል ማድረግ እንችላለን የሚለውን በዚህ ቪዲዮ እያየን ነው የምንገኘው፣ ውድ የሳምቴክ ዩቲዩብ ቤተሰቦች። ዴን ኔክስት ዋን ይሄ እንዴት እንደሚሰራ ለማሳየት ነው። ከዋይሉ ወደ ሉፑ ነው የሚመለሰው። ብሬክ ሲሆን ግን ወደ ውጭ ነው የሚሄደው ማለት ነው። ብሬክ ሲሆን ግን እዚህ ጋር ወደ ታች ነው የሚሄደው ማለት ነው። ወደ ታች ወደዚህ ነው የሚመጣው ማለት ነው። ይሄኛው ሲሆን ግን ወደዚህኛው ይሄዳል ማለት ነው። ኮንቲኒው ሲሆን ማለት ነው ወደ ሉፑ ቼክ ያደርጋል ድጋሚ ማለት ነው። ሉክ ዚስ ዋን ፕራክቲካሊ ዩዚንግ ፍሎው ቻርት እንደዚህ የሆነ ማለት ነው። ኮንቲኒው ከሆነ ከኮንቲኒው ወደ ዋይል ሉፕ ወደ ኮንዲሽን ቼኩ ይመጣል። ብሬክ ከሆነ ግን አይሰማም። ብሬክ ከሆነ አይሰማም። ወደ የት ነው የሚሄደው? ወደ ተርሚኔሽን ነው የሚሄደው ማለት ነው። እንደ ፋይናይት ሉፕስ ኢንዲፋይናይት ሉፕስ እንዴት ይሰራሉ? ዋይል ሉፕስ አር ኮል ኢንፋይናይት ሉፕስ ቢካውዝ ዘይ ኪፕ ጎይንግ አንቲል ሎጂካል ኮንዲሽን ቢኬምስ ፎልስ። የሆነ ኮንዲሽን ቅድም እንዳልኳቸው ዋይል ሉፕ ብቻ አይደለም አክቹዋሊ ኤኒ ሉፒንግ ስቴትመንት ኮንዲሽኑ ፎልስ የሚሆንበት ነገር ካላገኘ ኢንዲፋይናይት ሉፕ ነው የሚሆነው። ቅድም እንዳልኳቸው ኢኒሻላይዜሽን አለ፣ ዜን ኮንዲሽን ቼክ አለ፣ ኮንዲሽን ቼክ አለ። ኮንዲሽን ቼክ ሲያደርግ ደግሞ ፎልስ የሚሆንበት የሆነ ኢዘር ኢንክሪመንት ኦር ዲክሪመንት መኖር መቻል አለበት ማለት ነው። ኢዘር ኢንክሪመንት ኦር ዲክሪመንት ስቴትመንት መኖር መቻል አለበት ማለት ነው። በዚያን ጊዜ ኮንዲሽኑ ፎልስ የመሆን እድል ይኖረዋል። ሳሙዌር እዚህ ጭርሳ ማለት ነው። አለስ እንደ አዘርዋይዝ ዘ ኮንዲሽን ኤክስኪዩትስ ኢንዲፊኒትሊ አንቲል ዘ ዋይል ኮንዲሽን ኢዝ ትሩ ማለት ነው። ዘ ሉፕስ ዊ ሃቭ ሲን ሶ ፋር አር ፕሪቲ ኢዚ ቱ ኤግዛማን ቱ ሲ if they will terminate or if they will be finite loops. Sometimes it is a little harder to be sure if a loop will terminate. እንግዲህ የሚያስቸግር ነገር ምንድን ነው? in real world problem በምንሰራበት ሰዓት is the loop sure to terminate somewhere? እንግዲህ ይህን እርግጠኛ መሆን መቻል አለብን። ካልሆነ loop መስራት የለብን ነው ማለት ነው። loop ላይ መስራት መቻል የለብን ነው ማለት ነው። ምክንያቱም ፕሮግራማችን indefinitely ወይም ደግሞ infinite ኤክስኪዩሽን ስለሚኖረው ሜሞሪ ክራሽ የሚያጋጥምበት ወይም ደግሞ ቢዚ የሆነ ሲስተማችን የሚያስቸግርም በዚህ ምክንያት ሊሆን ይችላል። ስለዚህ ዩ ሹድ ሜክ ሹር ዩር ሉፕ ኢዝ ተርሚኔትድ ሳምዌር ኦር ዩ ሹድ ፑት ሳም ስቴትመንትስ ሳምዌር ዩር ኮንዲሽን ቢኬምስ ፎልስ። እንግዲህ ኮንዲሽናችሁ የሆነ ቦታ ላይ ፎልስ እንደሚሆን እርግጠኛ መሆን መቻል አለባችሁ። ካልሆነ ሪል ወርልድ ፕሮብሌም በምንሰራበት ሰዓት አይሰራም ማለት ነው። ዲፋይናይት ሉፕስ አይተሬቲንግ ኦቨር ሴት ኦፍ አይተምስ የሚል ነገር አለ። ኳይት ኦፍን ዊ ሃቭ ኤ ሊስት ኦፍ አይተምስ ኦፍ ዘ ላይን ኢን ኤ ፋይል ኤፌክቲቭሊ ኤ ፋይናይት ሴት ኦፍ ቲንግስ። ሞስት ኦፍ ዘ ታይም ፋይል ኦፕሬሽን ላይ የምንጠቀምበት የዋይል ሉፕ ላይ ይታወቃል። ቴክስት ሲያነብ ካራክተር ባይ ካራክተር ከፋይላችን ወይም ከሀርድ ዲስካችን ወይም ሰከንዳሪ ስቶሬጅ ላይ ፊች እያደረገ በሚያመጣበት ሰዓት ካራክተር ባይ ካራክተር ያ ዶክመንት የሆነ ቦታ ላይ ያልቃል የሚል ግምት አለን። መቼም የሆነ ቦታ ተነቦ ያልቃል የሚል ግምት አለን ማለት ነው። ስለዚህ ፋይናይት ይሆናል በዚያን ጊዜ ማለት ነው። ወይም ካውንቴብል ይሆናል ማለት ነው። ካውንቴብል ካልሆነ ኢንፋይናይት ይሆናል ማለት ነው። ዊ ካን ራይት ሉፕ ቱ ራን ዘ ሉፕ ዋንስ ፎር ኢች ኦፍ ዘ አይተምስ
in a set using Python 4 constructs. These loops are called definite loops because they execute exact number of times. So there's fixed number of iteration allow fixed number of iteration allow so there's definite loops in the model. We say that definite loops iterate through the number of set simil ይኖረናል ማለት ነው። ሉክ ዚስ ኤግዛምፕል። ስለዚህ ይሄን አይ የተባለ ቫሪያብል ከሆነ ስቶሬጅ ላይ የሆነ ሴት ሊያነብልን ነው ማለት ነው። ስለዚህ ፊች እያደረገ ዋን ባይ ዋን ይወስድልናል ማለት ነው። ዋን ባይ ዋን በሚወስድበት ሰዓት አቴ ታይም ይጨርሳቸዋል ማለት ነው። ስለዚህ ሉፑን ፋይናይት ነው ወይም ደግሞ ዲፋይናይት ነው እንለዋለን ማለት ነው። ስለዚህ ፕሪንት አይ ስንለው 5431 እያለ ይጨርስልናል ማለት ነው። እዚህ መጨረሻ ላይ ከሉፕ ይወጣል ማለት ነው። ከሉፑ ይሄ እንደጨረሰ ቀጣይ ይሄኛውን ስቴትመንት ኤክስኪዩት አድርጎ ይጨርሳል ማለት ነው። ስለዚህ ይሄን ዲፋይናይት ሉፕ እንለዋለን ማለት ነው። ዲፋይናይት ሉፕ ዊዝ ስትሪንግ ላይ ቅድም እንዳልኳችሁ የሆነ ሴት ኦፍ ኮሌክሽን ይኖራል። እንደምናውቀው አራዮች ወይም ኮሌክሽኖች ዌል ናውን ፊክስድ መንበር ይኖራቸዋል። ስለዚህ እያንዳንዱን ስትሪንግ ዲፍ እዚህ ጋር ቫሪያብል ያመጣዋል። ለምሳሌ ሶስት ጊዜ እዚህ ጋር ይመጣል ማለት ነው። ዴን ፎር ፍሬንድስ ኢን ፍሬንድስ ይልና ዚስ ኢዝ ቫሪያብል ዚስ ኢዝ ደ አራይ ኔም ኦር ደ ኮሌክሽን ኔም ዜን እያንዳንዱ እዚህ ጋር ይመጣል። እያንዳንዱ መንበር አራይ ሴት ወይም ስብስቡ እዚህ ውስጥ እያንዳንዱ እዚህ ጋር ፓስ ይሆናል። ፍሬንድስን ዲስፕሌይ በምናደርግበት ሰዓት ሃፒ ኒው ይር ጆሴፍ፣ ሃፒ ኒው ይር ጅለኒ፣ ሃፒ ኒው ይር ሰለኒ ብሎ እነዚህን ቀይራቸው ነው አክቹዋሊ ዲስፕላይ ይሆናሉ ማለት ነው። ፕራክቲካሊ ማየት እንችላለን። ሉክ ዚስ ፓይተን ኤዲተራችን እንክፈትና ማየት እንችላለን ምንድን ነው እያለ ያለው። ፍሬንድስ ኢዝ ኢኳልስ ቱ በስብስብ ውስጥ ያው ስትሪንግ ስለሆኑ ምን ማድረግ አለብን? በኮቴሽን ማድረግ አለብን። ሳሚ ኮማ ዳኒ፣ ዳኒ ኦልሶ አንደር ሲንግል ኮት ኮማ አጌን ዋት ዮኒ ኤንድ ዊ ካን አድ ሞር ፋሚ ዜን ይችን ነገር እንዝጋት። ከዘጋን በኋላ ኒው ላይን እንምጣና ፎር አክቹአሊ ፎር ሉፕ ዌል ሉፕ ዱዌል ሉፕ ያው ሪፒቲቲቭ ስቴትመንቶች ዲስፕሌይ ለማድረግ እንደምንጠቀምበት ይታወቃል። ኢትዝ ዌል ናውን ሶ ፍሬንድስ ማለት አክቹአሊ ይችኛዋን ማሳጠር እንችላለን። ፍሬንድ በዚህ ላድርገው። ኢን ፍሬንድስ ዛት ሚንስ ዚስ ኦን ዘ አበባራይ ኔም ፍሬንድስ ምን ልበለው። ከዛ በዚህ ውስጥ ያሉትን ተራ በተራ ፎር ሉፕ ስለሆነ በዚህ ውስጥ ብሬስ መክፈት አይጠበቅብኝም። ኢንዴንት አድርጌ ሁለት ስፔስን በመንካት መቀጠል እችላለሁ። ስለዚህ በዛ ፎር ሉፕ ውስጥ እንዳሉ ቀጣይ ስቴትመንቶች ማግኘት ወይም ማወቅ እችላለሁ ማለት ነው፣ ወይም ይችላል ማለት ነው ሲስተም። ስለዚህ ፕሪንት ምንድን ነው ያልኩት? ፕሪንት ሃፒ ኒው ይር ኮማ ኮቴሽን አክቹዋሊ ዚስ ኮማ ኢዝ አውት ኦፍ ኮቴሽን ዴን ደ ቫሪያብል ኦፍ ዘ ሉፕ ፍሬንድ ኤፍ አር ዲ አሁን ጨረስኩ ማለት ነው። በታች መጣና ሉፑን መጨረሱን እንዲነግረኝ ምንድን ልበለው? ከዚህ ውጭ ዜሮ ኢንደንት አድርጌ ፕሪንት ደን ማለት እችላለሁ። ስለዚህ ችን ሴቭ ላደርጋት እና ኤክስኪዩት በማድረግበት ሰዓት ስንት ጊዜ ነው የሚወጣው ማለት ነው? 1 2 3 4 አራት ጊዜ ይሄ ላይን ፕሪንት ያደርገዋል ማለት ነው። አራት ጊዜ ይሄ ላይን ፕሪንት ይሆናል ማለት ነው። እዚህ ጋር 3 ስለሆኑ ነው መምበርስ ኤለመንቶች ኦፍ ዲ አራይ። እዚህ ጋር 3 ዲስፕላይ ሆኖ እዚህ ጋር 4 ስለሆኑ አራት ጊዜ ይወጣዋል ማለት ነው። ሉክ ዚስ ዋን 1 2 3 4 ስለዚህ ሳሚ፣ ዳኒ፣ ዮኒ እና ፋሚ የሚለው አራት ጊዜ ዲስፕላይ ሆኗል ማለት ነው። መጨረሻ ላይ ሉፕ ማለቁን ለመናገር ከሉፕ ውጭ የመጨረሻውን ተርሚኔሽን ዲስፕላይ ስቴትመንት ኤክስኪዩት አድርጎ ደን የሚለውን
አውጥቶልናል ማለት ነው። በጣም ጥሩ። ጎ ቱ ዘ ኔክስት ዋን ሲምፕል ዲፋይናይት ሉፕ ቅድም እንዳየነው ነው፣ ምንም ልዩነት የለውም። ልክ እነዚህ በነመሪክ ቫሊዩ መሆናቸው ነው፣ ነመሪካል ቫሊዩ ናቸው። እነዚህ የቅድሙ ስትሪንግ ነው። እነዚህ እያንዳንዳቸው አት ዜሮ ኢንዴክስ፣ አት ፈርስት ኢንዴክስ፣ አት ሰከንድ፣ አት ሰርድ ኤንድ ዚስ ዋን ዘ ፎርስ። አክቹዋሊ ፋይቭ ኢለቨንት አለው፣ ግን ኢንዴክሱ ከዜሮ ስለሚጀምር ይች አራት ነች ፎርስ። ስለዚህ እንደዚህ መስሎ እንትን ፕሪንት አይ ስለው አይ እነዚህ እያንዳንዱን ዲስፕላይ ያደርግልኛል ማለት ነው። ፕሪንት አይ ስለው እያንዳንዱን ኤለመንት ዲስፕላይ ያደርግልኛል ማለት ነው። መጨረሻ ላይ ያው እነዚህ ሁሉንም ፕሪንት ካደረገ በኋላ ኢንተረስቲንግ ብሎ ዲስፕላይ አድርገዋል። ይሄኛውም ተመሳሳይ ነው፣ እንዴት ይሰራል የሚለው ለማለት ነው። ኮንዲሽኑ እዚህ ጋ ይመጣል፣ ደን ይለኛል፣ ይጠይቀኛል። ሲጠይቀኝ ሙቭ አይ ሄድ ይላል። ትሩ ከሆነ በዚህኛው ይሄዳል፣ ፎልስ ከሆነ በዚህኛው ይሄዳል እያለ ይቀጥላል ማለት ነው። ሉኪንግ አት ኢን የምትባል ቫሪያብል አለች። ዘ አይተሬሽን ቫሪያብል አይተሬት ስሩ ዘ ሲኩዌንስ ኦርደር ሴት። እንግዲህ ሲኩዌንሱን ጠብቆ ነው የሚሄደው። ፋይቭ ኤለመንት ሲኩዌንስ አለው ለምሳሌ እዚህ ጋር። ከዛ በኋላ ምንድን ነው የሚለው? ብሎክ ቦዲ ኦፍ ኮድ ኢዝ ኤክስኪዩት ዋንስ ፎር ኢች ቫሉ ኢን ዘ ሲኩዌንስ። አንዳንዴ ነው ኤክስኪዩት የሚያደርገው። ዘ አይተሬሽን ቫሉ ቫሪያብል ሙቭስ ስሩ ኦል ኦፍ ዘ ቫሉስ ኢን ዘ ሲኩዌንስ ይላል። ሁሉንም ቼክ ያደርጋቸዋል። አይ ፕሪንት አይ ኢን ብሎክ እዚህ ውስጥ ያሉትን ሁሉንም እዚህ ሴት ውስጥ ያሉትን አዮች ፕሪንት እንዲያደርጋቸው ወይም አይፎን ኤለመንቶች ዲስፕላይ እንዲያደርግ ኦርደር እያደረግን ነው ማለት ነው። እንግዲህ እንደምታዩት ኢተሬሽን ቫሪያብል አይተሬትድ ስሩ ዘ ሲኩዌንስ ኦርደርድ ሴትስ። ኦርደሩን ጠብቆ ነው የሚሄደው። ፋይቭ ፎር ስሪ ቱ ዋን ብሎ ነው ዲስፕላይ የሚያደርገው ማለት ነው። ፋይቭ ፎር ስሪ ቱ ዋን ብሎ ዲስፕላይ ያደርግልና ማለት ነው። በዚህ ዋይ ማለት ነው። እንዴት ይሰራል? ቅድም እንዳሳየኋችሁ ይሆናል ማለት ነው። ሉክ እንደዚህ ሞር ክሊር ለማድረግ አይ አምስት ነው ኢኒሻሊ፣ መጀመሪያ ሲነሳ ፕሪንተር ስለው እዚህ ጋ ማን ይወጣል? አምስት ዲስፕላይ ይሆናል። ከዛ አይ አራት ነው፣ ፕሪንት አይ ስንለው አራት ዲስፕላይ ይሆናል። ሶስት ሁለት አንድ እያለ እስከ መጨረሻው ዲስፕላይ ይሆናል ማለት ነው። እስከ መጨረሻው ዲስፕላይ ይሆናል ማለት ነው። እስከ መጨረሻው ዲስፕላይ ይሆናል ማለት ነው። ኢንክሪመንት ዲክሪመንት አያስፈልገውም። ኦልሬዲ ሳይዙ ይታወቃል ማለት ነው። ዋን ቱ ስሪ ፎር ፋይቭ ሳይዝ ነው ያለው። ስለዚህ አት ፊቭዝ ኤተሬሽን ስቶፕ ኦር ተርሚኔት ያደርጋለሁ ማለት ነው። በጣም ጥሩ። ሉፕ አይዲዮምስ ዋት ዊ ዱ ኢን ሉፕስ ይላል። እንግዲህ አይዲዮም ወይም ጨዋታዎችን መጫወት እንችላለን፣ በሉፖችን በመጠቀም የሆኑ ፈኒ የሆኑ ወርዶችን በመጨመር ማለት ነው። ሉክ እንሲ እንሞክረው እንየው። ኢቨን ዶ ዚስ ኤግዛምፕልስ አር ሲምፕል ዘ ፓተርን አፕላይ ቱ ኦል ካይንድስ ኦፍ ሉፕስ ኦር ሪል ወርልድ ሴናሪዮስ። እንግዲህ ወደ የራሳችን ቀይረን የራሳችን ጌም መጫወት እንችላለን ማለት ስፔሻሊ ቴክኖሎጂ ተማሪዎች ካላችሁ የሆነ ኮድ እየፈጠራችሁ ጋፑን እያስገባችው አውትፑቱ እዛ ውስጥ ሲገባ ምን ይፈጠራሉ፣ ምን ዲስፕላይ ይኖራል፣ ምን ሚኒንግ ይኖረዋል የሚለውን ትሬይ ማድረግ ትችላላችሁ፣ ወይም ኤክሰርሳይዝ ማድረግ ትችላላችሁ። ጊቭ ዩ አዝ አን አሳይመንት ኦር አዝ ኤንተርቴን ሆምወርክ። ኦኬ ሜኪንግ ስማርት ሉፕስ ዘ ትሪክ ኢዝ ናዊንግ ሳምቲንግ አባውት ኮድ ሉፕ ዌን ዩ አር ስትራክ ራይቲንግ ኮድ ዳት ኦንሊ ሲስ ዋን ኢንትሪ አት ታይም ነው የሚለው እና ምንድን ለማለት ነው ሴት ሳም ቫሪያብል ኢኒሻል ቫሊዩ ሰጠነ ፎር ቲንግስ ኢን ዳታ ሉክ ፎር ሳምቲንግ ኦር ዱ ሳምቲንግ ቱ ኢች ኢንትሪ ሰፓሬትሊ አፕዴት ቫሪያብል ኤንድ ሜክ ሚኒንግፉል ኢንፎርሜሽን። ኢኒሻሊዝም ታደርጉታላችሁ ራሱ አውትፑት ዲስፕላይ እንዲደረጉ አድርገ ያን ኮኔክት ወይም ኮምባይን አድርጋችሁ ሚኒንግ እንዲሰጥ ማድረግ ነው። ጌሙን እስኪ አንድ ላይ እንየው። ሉፒንግ ስሩ ሴት ይላል። ፕሪንት ቢፎር አለ ፎር ቲንግ ኢን ዚስ ሴት ፕሪንት ቲንግ ብሏል። ፕሪንት አፍተር አሁን ደግሞ የሚለው ቢፎር 9 41 12 74 50 አፍተር ይላል። እንግዲህ ነቲንግ እዚህ ጋር እንደምታዩት ምንም ማለት አይደለም፣ ግን ከእናንተ ጋር ሴንስ እንዲሰጥ መቀየር ትችላላችሁ ማለት። ለምሳሌ ፕሪንት አቤ ካልን በኋላ በሴት ውስጥ የሙሉ ክላሶችን ተማሪዎች እናስቀምጥና ወይም ደግሞ ይሄኛውን ፈርስት ሪፕሬዘንታቲቭ እናደርግና ይሄኛውን ሰከንድ ሪፕሬዘንታቲቭ እናደርግና ፎር ቲንግስ ኢን ብለን ሊስት ኦፍ ግሩፕ መምበርስ ኦፍ
class meet group leaders ናስገብተን before man የመጀመሪያው representative ከሌ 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 then after የመጨረሻው በመካከል መንበሮች አሉ ከፊትና ከኋላምኖች አሉ ማለት ነው two representatives አሉ ማለት ነው ስለዚህ ሆነ ኮሚክ ነገር እና መፍጠር ትችላላችሁ ማለት ነው what's the largest number ይላል የሆነ ጌም የተሰጠ ነገር አለ 3 41 12 9 74 15 እነዚህ አሁን ላርጀስቱ ይሄን ነው አክቹአሊ ይታወቃል ግን እንዴት ሶሪ ዚስ ዋን ነው ላርጀስቱ ግን እንዴት ነው እንትን ማወቅ የምንችለው የሚለውን ሉክ ፕራክቲካሊ እስኪ እንየው ላርጀስት ኦፍ 4 ማይነስ 1 ብላችሁ እስኪ ስትነሱ ስጡ ይላል ከማይነስ 1 እና ከ3 አወዳድሩ ከማይነስ 1 እና ከ41 አወዳድሩ ከ12 ጋር እያላችሁ ትሄዱና አሁን ያለውን ይዟል መጨረሻ ላይ 74ን ግን አይለቅም አሉ ፕራክቲካሊ እንየው ይሄን ይመስላል ወደ ኮዱ እንምጣ largest so far minus 1 ብለን ሌት ኢኒሻሊ አሳይን አደረግነው print before largest so far እና before minus 1 this one ብለን ማለት ነው እንግዲህ minus 1 print አድርገናል for the name this is initial variable of the loop in what 9 this set collection ወይም ደግሞ በዚህ ስብስብ ውስጥ በዚህ ስብስብ ነው የምንለው አራይችን አራይ ያው እንግዲህ ወደ አማርኛ ስለሆነ ቲዩቶሪያሉን ወይም ደግሞ ቪዲዮውን እያቀረብኩላችሁ ያለው ሞር አማሪክ ቨርዥኑን በመጠቀም ስለሆነ ስለዚህ ስብስብ ያልኩት ለዛ ነው አራይ ማለት ነው በዚህ አራይ ውስጥ መንበሮቹ ወይም ደግሞ ኤሌመንቶቹ ተሰጥተዋል ከዚህ ላርጀስቱ ነው ጣልኝ ያልኩት ግን ኢኒሻሊ ማይነስ 1 ሰጥቻለሁ ሌት ብዬ then if the name greater than largest so far አለ largest so far minus 1 ነው ይሄንን ምን አርግል ላርጀስት so far ደነ ማርግልኝ ይላል ስለዚህ የመጀመረው ማንንም ይወስደው 9 ነው እዚህ ጋር ወሰድኩት if the name is 9 ነው 9 greater than minus 1 yes true ስለዚህ largest so far ምን ይሆናል ማለት ነው 9 ይሆናል ማለት ነው 9 ይሆናል minus 1 ተረሳ ማለት ነው ስለዚህ print largest so far ሲለው ዘንም 9 print ይሆናል ማለት ነው 9 print ይሆናል ሁለተኛ ያው ሉፕ ስለሆነ አያልቅም ቼክ ያደርጋል 41 ነው የሚወስደው ለነም ነም ላይ 41 ይሄዳል 41 greater than 9 41 greater than 9 no sorry yes 41 is greater than 9 so largest of ስንት ነው ማለት ነው 41 ማለት ነው 41 እዚህ ጋር ይመጣል then print ስንለው 41 display ይደረግልናል ማለት ነው አሁን ደግሞ increment ቀጣይ ሴት ይሄዳል ይሄን ይሄዳል ይሄ ይሄዳል 12 ይመጣል 12 greater than 41 false false ስለሚሆን ይሄ condition አይነካም ዘነም largest of all already 41 እንዳለ ይቀጥላል ማለት ነው print ዘነም ስንለው ዘነም 12 print ይሆናል ግን largest of all ግን ስንት ነው still 41 ነው ማለት ነው ሁሉንም ቼክ ያደርጋል መጨረሻ ላይ 74 ጋር ደረስነ ስትንም በተመሳሳይ ሰራን እዚህ ጋር 74 መጣ 74 greater than 41 yes true ስለዚህ largest of all ስንት ነው ማለት ነው 74 ይሆናል ማለት ነው ይሄ 74 ይሆናል then print largest of all comma the name ስንለው largest of allችን 74 ነው 74 ነው ዘነማችንም 74 ይሆናል ማለት ነው 74 ይሆናል ማለት ነው ስለዚህ ሁለቱም print ይሆናሉ ማለት ነው this line print ይሆናሉ ማለት ነው then next አሁን የሚመረሳለው ወደ ሉፑ ቀጣይ ማንንም ይሆነው 15 እዚህ ጋር ይመጣል ዘነም ላይ ዘነም ማለት 15 ነው 15 greater than 74 ነው አሁን largest so far ስለዚህ false ነው false ለሆነ ይሄኛው execute አይደረግም እዚህ ጋር ይመጣል largest so far 74 display ይሆናል as it is ዘነም ግን last one update የተደረገችው ይችኛዋ display ትሆናለች then print after ይላል መጨረሻ ላይ ላርጀስት ሶፋራችን ስንት ይሆናል ማለት ነው 74 ይሆናል ማለት ነው ስለዚህ ቢፎር እና አፍተር የምትለዋን ጌም በዚህ መንገድ መጫወት ትችላላችሁ ማለት ነው ኤኒዌይስ ዩ ካን ዱ ሞር ዩዚንግ ሉፕስ ዊ ሜክ ቫሪያብል ዳት ኮንቴንት ላርጀስት ቫልዩ ዊ ሃቭ ሲን ሶ ፋር ኢፍ ዘ ከረንት ነምበር ዊ አር ሉኪንግ አት ኢዝ ላርጀር ኢት ኢዝ ዘ ኒው ላርጀር ቫልዩ ዊ ሃቭ ሲን ሶ ፋር ማለት አዲስ የምናመጣው ሴት እዚህ ስብስብ ውስጥ የምናመጣው ከኦልሬዲ ኤግዚስቲንግ ከበለጠ ላርጀስት ኦፍ ፋር ይሆናል ማለት ነው አዲስ የመጣ ይሆናል ካልሆነ ግን ባለበት ኤግዚስቲንግ ላርጀስት ኦፍ ፋር ቫልዩ ይዞ ይቀጥላል ማለት ነው አይ ቲንክ ፕራክቲካሊ ማየት ትችላላችሁ ቺንጎድ ኮፒ አድርጋችሁ ወይም ደግሞ ጽፋችሁ ማስገባት ትችላላችሁ
በዚህ መንገድ መቀጠል እንችላለን ማለት ነው። ቱ በአጭር ጊዜ ቪዲዮን ለመጨረስ ያው ሰዓት ብዙ እንዳይረዝም ቪዲዮ ሃይላይት ነው እንትን እምላችሁ። አክቹዋሊ ሞር ሉፕስ ፓተርንስ ይላል እንግዲህ ኮንቲኒን ሉፕስ ይላል። ዞርክ ዜሮ ፕሪንት ቢፎር ዞርክ ይላል። ስለዚህ ዞርክ ዜሮ ብሎ መጀመሪያ ላይ ቢፎር ዜሮ ፕሪንት ሆኗል። ምክንያቱም ዞርክ የሚለው ቫሪያብል ዜሮን ስለያዘ ፎርቲንግስ ኢን ዞርክ ዚኳ ዞርክ ፕላስ ዋን ፕሪንት ዞርክ ቲንግስ ፕሪንት አፍተር ዞርክ ይላል። ቅድም እንዳልኳችሁ ኮምፔር አድርጎ ወይም ደግሞ ይህንን ኦፕሬሽን ሰርቶ ይጨርስልና ማለት ተመሳሳይ ነው ከዚህኛው ጋር ከዚህኛው ጋር ተመሳሳይ ነው። ስለዚህ በዛ መቀጠል ትችላላችሁ ባዩርሰልፍ። አሁን ደግሞ ምንድን ነው የሚለው ሳሚንግ ኢኔ ሉፕ ይላል። ምንድን ነው ዞርክ ዜሮ ተሰጥቶኛል ቢፎር ዞርክ ይላል። ፎር ቲንግስ ኢን ዚስ ሴት ዞርክ ዝኳር ዞርክ ፕላስ ቲንግ ይላል። ዞርክ ፕላስ ቲንግ ዞርክ ዜሮ ነው ኢኒሻል። ስለዚህ ቲንጎቹ እዚህ ስብስቦች ውስጥ ያሉትን ቫሪያብል አንድ ባንድ ደምረን ድምራቸውን ማስቀመጥ ማለት ነው። ስለዚህ ምንድነው ዞርክ ዜሮ ነው ዞርክ ፕላስ ቲንግ ሲላል ዜሮ ሲደመር ዘጠኝ ዘጠኝ። እሺ ፕሪንት ዞርክ ቲንግ ሲላል ዞርክ ዜሮ ነው ቲንግስ ስንት ይሆናል? ዘጠኝ ይሆናል ማለት ነው። ዘጠኝ ዘጠኝ ይሆናል ቲንግስም ዞርክም። ደን በሁለተኛ ሲመጣ እንደገና ደግሞ ወደ ሉፑ ይመለሳል። እዚህ ሲደርስ 41 ለቲንግ ይወስዳል። ዞርክ 9 ነው። 9 ሲደመር 41 ፕላስ 41 50 ይሆናል አይደለ? ፕሪንት ዞርክ ይላል። ዞርክ 50 ይሆናል። ቲንግስ ደግሞ 41 ይሆናል ማለት ነው። አሁንም ይመለሳል ሉፑ 12 ይሆናል። 12 እዚህ ጋር ይመጣል። ፕላስ 12 ስንለው ፕላስ 12 ስንለው 52 ይሆናል። 50 ሶሪ 62 ነው። 50 ፕላስ 12 62 62 ፕላስ 3 65 65 ፕላስ 9 74 74 ፕላስ 50 ሶሪ 3 ስንደምርበት 62 ላይ 65 65 ላይ 74 ስንደምርበት 139 139 ስንደምር 50 154 ይሆናል መጨረሻ ላይ ማለት ነው። 154 ይሆናል ማለት ነው መጨረሻ ላይ ፕሪንት አፍተር ዞርክ ይላል። ፋይናሊ ዞርክ የያዘው ቫሊዩ ስንት ሆነ ማለት ነው? የሴቱ ሳሚንግ ድምር እነዚህ ደመሩ 154 ይሆናሉ ማለት ነው። ቱ አድ አፕ ኤ ቫሊዩ ዊ ኢንካውንተር ኢን ሉፕ ዊ ኢንትሮዲስ ኤ ሳም ቫሪያብል ዳት ስታርትስ አት ዜሮ ኤንድ ዊ አድ ዘ ቫሊዩ ኦፍ ዘ ሉፕ ፎር ኢች ኤለመንት ቱ ዘ ሳም ቫሪያብል ብለን በዚህ መቀጠል እንችላለን ማለት ነው። በጣም ጥሩ። ዘ ኔክስት ዋን ፋይንዲንግ ዘ አቨሬጅ። አሁን እዚህ ጋር ምንድን ነው የሰጠነው? ሳሙን ሰርተናል። አቨሬጁን ብንፈልግ ደግሞ ምንድን ነው የምናደርገው? ካውንት ዜሮ እንላለን፣ ስንት ጊዜ አይተሬት እንዳደረግን። ስለዚህ አይተሬት በሚያደርግ ቁጥር የእያንዳንዱን ኤለመንት ነው የሚወስደው። ፈርስት አይተሬሽን፣ ሰከንድ አይተሬሽን፣ ሰርድ፣ ፎርዝ፣ ፊዝ፣ ሲክስ ይሆናል ማለት ነው። ስለዚህ ካውንታችን ከዜሮ ጀምሮ እስከ ስድስት ይደርስልናል ማለት ነው። መጨረሻ ላይ ካውንት ዜሮ ስለሆነ ካውንት ፕላስ ዋን ስናደርገው አንድ ይላል ማለት ነው። ባይ ዲፎልት ኢንዴክስ ከዜሮ ስለሚጀምር ነው አንድ የደመርንበት ቀድመን። ስለዚህ 1 2 3 4 5 6 ይሆናል። ሳም ያደረግነው የቅድሙ አለ ሳም ኢዝ ኢኳል ቱ ሳምን ከዜሮ አስጀምረናል። ሳም ኢዝ ኢኳል ሳም ፕላስ ቫሊዩ ብለናል። ቫሊዩ ያልነው ደግሞ ይችን በየተራ እያመጣ የእያንዳንዱን ኤለመንት የሚደምርልን ቫሪያብል ማለት ነው። አይተሪ ባደረገ ቁጥር ይዞት የሚሽከረከረው ቫሪያብል ቫሊዩ ይባላል። ስለዚህ እያንዳንዱን ደምረን እዚህ ጋር ሳም ላይ ይቀመጣል። ሳም መቶ ስንት ነው? 54 ነው። 154 ሲከፈል ካውንታችን ደግሞ ዜሮ ነበር። ዋን ሲመለስ ቱ ስሪ ፎር እያለ ከካውንቱ ላይ እየደመረ ስድስት ይሆናል። ስለዚህ አፍተር ካውንት ይላል። ካውንት ሲክስ ነው። ሳማችን 154 ነው። ሳም ሲከፈል ለካውንት ማለት 154 ሲከፈል ለስንት? ለስድስት ስናከፍለው 25.66 ይመጣል አቨሬጁን። የኢለመንታችን ሴት አቨሬጅ በዚህ መንገድ መስራት እንችላለን ማለት ነው። ኮዱ ላይ እዚህ ጋር መውሰድ ካስፈለገ እንዴት እናደርጋለን? ይችን እናጥፋት እና ካውንት እዚህ ኳልስቱ ዜሮ ብለን እንነሳ። ቀለል እናደርገዋለን። ይሄን ያክል ማች ውስብስብ እንዲሆን አንፈልግም። ሳም እዚህ ኳልስቱ ዜሮ። አሁንም እዚህ ጋር ፕሪንት መጀመሪያ ቢፎር ምኑ
ካውንታችንና ሳማችን ስንት እንደነበረ ካውንት ኮማ ሳም ችንን እዚህ ጋር ሞርንትን ለማድረግ ካውንት እዚ ኳልስቱ ብለን በኮቴሽን ላድርጋት በኮቴሽን ላድርጋት ካውንት እዚ ኳልስቱ ይችን አድርጋታለሁ። ካውንትን ዲስፕሌይ ያደርግልኛል። ከዛ ደግሞ እዚህ ጋር አሁንም በኮቴሽን ውስጥ ሳም እዚ ኳልስቱ ልና ኮቴሽን አድርጋታለሁ። ዚን ኮማ አድርጋለሁ። ስለዚህ አክቹዋሊ ይሄኛው አያስፈልግም። ይችንን ቢፎር ካውንት ካውንት ቫሊዩ ሳም ሳም ቫሊዩ ያመጣልናል። ዜን ይችን ልዝጋት እዛ ኢንተር ልበልና ሉፑ ጋር ልምጣ ማለት ፎር ቫል ልበለው ነ ቫል ልበለው ኢን ሬንጁን እዚሽ ጋር ያስቀምጥልኝ ስብስብ የምንጽፍበት ስለሆነ እዚሽ ጋር ልምጣና ምንድን ላደርጋት አክቹዋሊ ይሄን ቀድሜ 9 41 12 3 74 10 50 እንዲህ እናደርግና እንውጣ። ከዚህ ኢንተረን በለውና ካውንት እዚህ ኳል ውስጥ ምንድን ያደረግ ነው ካውንት ፕላስ 1 ብለናል። ዜን ደግሞ አሁን ቀጣይ ሳማችን እንትን እንበለው ሳም እዚህ ኳል ውስጥ ሳም ፕላስ ሳም ፕላስ ሳም 0 ነው። 0 ሲደመር ቫል ይሆናል ማለት ነው። ቫል በየተራ እያመጣች ትሰጠናለች ሴት ውስጥ ያሉትን እያንዳንዱ ቁጥሮች ማለት ነው። ዜን ፕሪንት እዚህ ውስጥ እናምጣና ካውንት ይችን በኮቴሽን ላድርጋት አክቹዋሊ ላድርጋት ጥሩ ነች። ካውንት እዚህ ኳልስቱ ኮማ ካውንት ኮማ ኮቴሽን ሳም እዚህ ኳልስቱ ኮቴሽን ኮማ ሳም ኮማ ቫሊዩን በየሰዓቱ ደግሞ እንዲያሳየን ከፈለግን ቫሊዩ ወይም ቫል ቫል አይደለም ነው ቫል ኢኳል ቱ ኮማ ቫል ይሄንን እንስገው ዜን ኢንተር እንበለው እና ሞር ክላሪፋይ ለማድረግ ነው። አክቹዋሊ ሉፑን ጨርሰናል። ከሉፑ ሲወጣ ምን ይበል ፕሪንት መጨረሻ ላይ ይችኛዋን ያምጣትና ስፔስ አስፈላጊ ስለሆነች ነው። ይሄኛው በየስቴፑ ነው የሚያሳየን በየአይተሬሽኑ። ይሄኛው ግን ቶታሊ መጨረሻ ላይ ነው። ስለዚህ ራል አድርገው እስኪ ምን ይለናል። መጀመሪያ ላይ ካውንቱ ቢፎር ካውንት 0 ሳም 0 ነው። ፈርስት ራውንድ ማለት ነው። ይሄን ፈርስት አይተሬሽን ላይ ሳም 9 ይሆናል፣ ቫሊዩም 9 ይሆናል። ሁለተኛው ሲመጣ ሳሙ ስንት ይሆናል? ካውንቱ 2 ይሆናል። ሁለተኛ ዙራው አይተሬሽን ላይ ሳሙ 50 ይሆናል። ምክንያቱም 9 እና 41ን ስለሚደምረው ማለት ነው። ቫሊዩ ይችኛ እዚህ ጋር ያለችው ማለት 41 ሲደመር 9 50 ይሰጠኛል። ስለዚህ ቀጣይ ደግሞ 50 ሲደመር 12 62 ይሰጠኛል። ቀጣይ ደግሞ 3 ሲደመር 62 65 ይሰጠኛል። 74 ሲደመር 65 139 15 ሲደመር 39 154 መጨረሻ ላይ ግን ኦቨር ኦሉ 100 ሶሪ የሆነች ፎርሙላ እንትን አላልናም። ይችን ድጋ ለምጣና አቨሬጇን ለማግኘት አቨሬጇን ካውንቱን አግኝተናል፣ ሳሙን አግኝተናል። ቫል ሳይሆን እኛ የፈለግ ነው እዚህ ጋ አቨሬጅ ነው የፈለግ ነው። ስለዚህ አቨሬጅ እኩል ይሆናል ብለን ምንድን ነው የምናደርገው? ሳም ኦቨር ቫል እናደርገዋለን ማለት ነው። ሶሪ ቫል ሳይሆን ካውንት እናደርገዋለን። አሁን ይሰራል ማለት ነው። አሁን የጠበቅ ነው ይመጣል። ያ 25.66 የመጣው እዚህ ጋ ይቻት ማለት ነው። 25.66 እንዴት እንደመጣ በዚህ መንገድ ማየት እንችላለን ማለት ነው። ውድ የቻናል የተከታታዮች አሁንም እንቀጥላለን። ፊልተሪንግ ኢን ሉፕ ይላል። አሁንም ቀጣይ ደግሞ ምንድን ነው የምናየው? እዚህ ውስጥ ያሉትን ከሆነ ኮንዲሽን በላይ ያሉትን እንዲያወጣለን። ለምሳሌ ኢፍ ይላል ቫሊዩ ግሬተር ዛን ቲዮንቲ ከሆነ ፕሪንት ላርጀር ነምበር ነው ብለን እናውጠው ነው። ላርጀር ነምበር ብለን ቫሉ እናውጠው። ካልሆነ ግን ከሀያ በላይ ካልሆነ ላርጅ አንለው ማለት። ለምሳሌ እድሜው ከ18 ዓመት በታች የሆኑትን ሰብስባቸው አውጡልኝ ብንል እዚህ ጋር ለሆነ ስራ ምልመላ ላይ ምን ልንል ነው ማለት ነው። ይችኛዋን ኢፍ ቫሊዩ ግሬተር ዛን ኤት እንላለን። እዚህ ጋር የተመዘገቡት ኤጅ ግሩፕ ግን
የስራ ለመስራት ወይም ደግሞ ለስራ ቅጥር የተመለመሉ ሶሪ የተመዘገቡ ሰዎች ናቸው ብለን ብናስብ እነዚህ ሁሉንም ኤጃቸውን በዚህ መንገድ ምን ማድረግ እንችላለን? መመልመል እንችላለን ማለት ነው። ስለዚህ ምንድነው የምናደርገው? ኢፍ ቫሊዩ ግሬተር ዳን 20 ፕሪንት ዛት ቫሊዩ ዘ ላርጀር ቫሊዩ ወይም ደግሞ አዳልት ነው ብለን ለስራ ብቁ ነው ብለን ኤጁን ዲስፕሌይ እናደርጋለን። ስለዚህ 41 74 እና ያ ቱ አውትፑትስ ኦንሊ ዊ ሃቭ ቱ አውትፑትስ ማለት ነው። 41 እና 74 ዲስፕላይ ይሆናሉ። ቢፎር ዚስ አፍተር ብሎ ይወጣል ማለት ነው። ስለዚህ በዚህ መሰረት እንትን ትላላችሁ። ሌዛ ማለት ከፈለጋችሁ ይችኛዋ ሌዛን ታደርጋላችሁ። ከነዚህ ውጭ አሉት ከሁለቶቹ ውጭ አሉት ይወጣሉ ማለት ነው። አይ ቲንክ ዲስ ክሊየር እንዲላም አንታሪ ሰርችንግ ዩዚንግ ቦሊያን ቫሪያብል። አሁን ትሩ ከሆነ ነው ደግሞ ፋውንድ ፎልስ ነው እንግዲህ ትሩ እና ፎልስ ነው ያለው ቦሊያን ታውቃላችሁ። ስለዚህ ትሩ ከሆነ ይሄንን አውጣ፣ ፎልስ ከሆነ ቶው እንደማለት ነው። ዱ ዚስ ዚስ ኢዝ ሲምፕል ራይት ባይ ዩርሰልፍ ኦን ዩር ኤዲተር። ፓይተን አይዲ እንዴት እንደሚጫን ቪዲዮ ሰርችላችኋለሁ፣ ወደኋላ እዛ ላይ ማየት ትችላላችሁ። ፋይንዲንግ ዘ ስሞለስት ቫሊዩ ይላል። ቅድም እንዳሳየኋችሁ ከቫሊዩ ስሞለስቱን ቼክ አድርግልኝ ነው። ስሞለስቱን ሌት ምን ብሎ ነው የተነሳ? ነን ብሎ ነው የተነሳ። ስለዚህ የለም በሚመጣበት ሰዓት ስሞለስት እዚህ ኳስ ቫሊዩ ብሎ ይሰጣል። ዘጠኝን ይወስዳል ማለት ነው መጀመሪያ ላይ። ከዛ ዘጠኝን ከእነዚህ ቁጥሮች ያወዳደራል። ሲያንስ ቀጣዩን ቁጥር ይወስዳል። ሲያንስ ቀጣዩን ቁጥር ይወስዳል። ከሌለ መጨረሻ ላይ ይዞት የነበረውን ቫሊዩ ፕሪንት ያደርገው ማለት ነው። አፍተር ዛት ስሪም ፕሪንት አድርገዋል ማለት ነው። ሰዓት ስለሌለን ነው እንጂ ይህንንም ኤዲተሩ ላይ ጽሑፍ ያሳያችኋለሁ። ኤኒዌይስ ኮፒ አደረጋችሁ ኤዲት ብታደርጉት ወይም ደግሞ ራን ብታደርጉት ይህንን አውትፑት ራሱ ይሰጣችኋል ማለት ነው። በጣም ጥሩ። እንቀጥላለን። አሁንም ኢዝ እና ኢዝ ኖት የሚባሉ ኦፕሬተሮች አሉ። አሁን ኢዝ እና ኢዝ ኖት የሚባሉ ኦፕሬተሮች አሉ። ምንድነው የሚለው? ስሞለስት ኢዝ ኢኳል ነን ይላል። ፕሪንት ቢፎር ፎር ቫሊዩ ኢን ዚስ እዚህ ሴት ውስጥ ወይም ስብስብ ውስጥ ወይም አራይ ውስጥ ካለ አሉ እንግዲህ እነዚህ ኢፍ ስሞለስት ኢዝ ነን አለ። ከሌለ ስሞለስትን ቫሊዩ ስጥልኝ አለ። ሶስትን ሰጠሁት ምክንያቱም ስሞለስት ብዬ ቁጥር ስላልሰጠሁት መጀመሪያ ማለት ነው። ዴን ኢልፍ ቫሊዩ ሌስ ዛን ስሞለስት ማለት ቀጣዩ ዘጠኝ ሶስት ምናት ቫሊዋ ሶሪ ዘጠኝ ናት ዘጠኝ ሶሪ ፎርቲዋን ሌስ ዛን ስሞለስት ስሪ ከሆነ ስሞለስቱን ቫሊዩ ስጥልኝ፣ ካልሆነ ግን ምን አደርግልኝ? ስሞለስቱን ባለበት ሶስት ውሰድ ነው። ስሞለስቱ ዲስፕላይ አደርግልኝ ሲለው ሶስት እና 41 ዲስፕላይ ያደርጋል ማለት ነው። አሁንም ይቀጥላል፣ ተመልሶ ወደ ሉፑ ይገባል። 12ን ያመጣል፣ 12ን ከሶስት ጋር ያወዳደራል። ልክ እንደዚህ እያለ ካሉት ስሞለስቱን ዲስፕላይ ያደርግልናል ማለት ነው። አይ ቲንክ ችኛዋን ኮድ ብንሰራት የተሻለ ክሊር ይሆንላቸዋል ብዬ ተስፋ አደርጋለሁ። ስለዚህ ይችን እዚህ ጋር ላምጣትና ምንድን ነው እያለን ያለው ስሞለስት ይችን እዚህ ጋር ሪፕልስ ላደርገው ስሞለስት እዚህ ኳልስቱ ነን አሁን አልሰጠሁትም ጭራሽ ነን ና ያልኩት ይችኛዋን እዚህ ጋር ነን አልኩት ካፒታል መሆን አለባት። እዚህ ጋር ምንድን ልበል? ፕሪንት ቢፎር ዘን ከዛ ፎር ሉፕ ነው የሚመጣው። ይሄኛውን ላጥፈው። ፎር ሉፑ ይላል ቫል ኢን ሬንጅ ኦፍ ዚስ። ከዚህ አሁን ትንሽ እናውጣልኝ ማለት የፈለግኩት ካውንት እዚህ ኳልስ ካውንት ፕላስ ዋን ይሄንን ላጥፈው። ምንድን ነው የሚለው? ኢፍ ስሞለስት ኢፍ ስሞለስት ኢዝ ነን ስሞለስቱ ነን ከሆነ ምን አደርግልኝ? ስሞለስቱ ነን ከሆነ ስሞለስት ዚ ኳልስቱ ቫል አድርገ ስጥልኝ። ከዛስ ኢሊፍ ምን ይሁን? ቫል ሌዛን ስሞለስት ከሆነ ደግሞ ስሞለስቱ ጋር ለዛን ከሆነ ደግሞ ምን አድርግ ምን አድርግልኝ? ስሞለስት እዚህ ኳስ ትባል ስሞለስት እዚህ ኳልስቱ ቫል ሶሪ ስሞለስት እዚህ ኳል ኢፍ ስሞለስት ኢዝ ነን ስሞለስት ኳስ ትባል ኢሊፍ ቫል
ለዛን ስሞልስት ከሆነስ ስሞልስትን ምን ያደርገው ቫሊ ያደርግልኝ ማለት ነው። ምንም ካልሰጠውት የመጀመሪያውን ቫሊዩ ለስሞልስት ሰጠልኝ። ከዛስ ቀጣይ ላይ ይመጣል። ኢሊፍ ቫል ለዛን ስሞልስት ከሆነ ነው ከዛ በኋላ የሚሰራው። ይችኛዋ ኢፍ ስቴትመንት ቱር የምትሆነው ለመጀመሪያ ጊዜ ነው ከዛ በኋላ ፎልስ ነች። ምክንያቱም ስሞልስት ነን አይደለም አይደል እንዴ? ሶስትን ኦልሬዲ ሰጥተነዋል። ስለዚህ ሶስትን እዚህ ጋር ያመጣልናል ማለት ነው። እሺ ቫል ብያለው። ዜን ምን እናደርግ? ፕሪንት ፕሪንት ስሞለስት ስሞለስት እዚህ ኳልስቱ ሶሪ ስሞለስት ኮማ ቫል ስሞለስት ኮማ ቫልን ዲስፕላይ እያደርግልን አልነው። ከዛ ከሉፑ እንውጣና ከሉፕ እንውጣና ምን እናደርግ? አፍተር ስሞልስት መጨረሻ ላይ ምን ይሁን? አፍተር መጨረሻ ላይ ምን ይሁን? ኮማ ብለን ስሞልስት የሚለውን ዲስፕላይ ያደርግልን ማለት ነው። እስቲ ይችን ራን እናርግና አውትፑቱን እንየው ምን እንደሚመስል። ኤረር ይላል፣ ኢንቫሊድ ሲንታክስ ይላል። እዚሽ ጋ ኢሊፍ ኢኤልአይኤፍ እዚሽ ጋ በኢፏ ትክክል ነው መሆን ያለባት ኢንዴንቴሽኗ ማለት ነው። ያው ብሬስ ማለት ነው፣ አክቹዋሊ የማይታይ ብሬስ እንደማለት ነው። ስለዚህ ይህንን በትክክል ፎሎ ማድረግ መቻል አለባችሁ። ኢሊፍ ቫሌዛን ስሞለስት ይላል። ቫሌዛን ስሞለስት ዋት ኢዝ ሮንግ ሄር አይ ቲንክ እቺኛዋን ተሳሰች። ስሞለስት ስትጻፍ እዚሽ ጋ ኤ ስማለስት ኮፒ ላደርጋቸው ሁሉንም ቦታ ተመሳሳይ እንዲሆኑ ፔስት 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 ፔስት። አሁን እስኪ ራን እናደርግ። አውተር ኢንደንቴሽን ሌቭል ይላል። ይችኛዋ አውተር አንድ ስቴፕ ወደኋላ ሰባት እስኪ አሁንም አንድ ስቴፕ ሳፕ ላርጋት። አሁን አሪፍ ትሆናለች ብዬ አስባለሁ። ያ ስለዚህ ቢፎር ብሎ ስሪ ስሪ አምጥቷል። ስሞለስቱም ይሄኛው መጀመሪያ ላይ ነው። ቢፎር ፕሪንት ቢፎር ስሪ ስሪ ያለበት ምክንያት ፕሪንት ፎር ኢሊፍ ስሞለስት ፕሪንት ስሞለስት ቫል ስሞለስት እዚ ኳልስቱ ለማለት ፈልጌ ነው። እችን ኮቴሽን እንትን ልበላት እና እችን አሁን ረንብ አደርገው ስሞለስት እዚ ኳልስ ቫል ስሞለስቱ ስሪ ነው ማለት ነው መጀመሪያ ሲነሳ። ከዛ በኋላ አፍተርም ስሪ ይሆናል ማለት ነው። አፍተርም ስሪ ይሆናል ማለት ነው። ስለዚህ በዚህ መሰረት ይችን ኮድ መስራት ትችላላችሁ። ቪዲዮውን ስለተከታተላችሁ አመሰግናለሁ። በአዜ ሳመሪ በዚህ ቪዲዮ ያየነው ዋይል ሉፕን አይተናል። ኢንዲፋይናይት ሲሆን፣ ፋይናይት ሲሆን፣ ኢንፋይናይት ሉፕ አይተናል። ዩዚንግ ብሬክ እና ኮንቲኒ ስቴትመንቶችን አይተናል። ብሬክ ተርሚኔት ነው የሚያደርገው ሉፑ፣ ኮንቲኒ ደግሞ ወደ ሉፑ ምንድን ነው የሚያደርገው እንደገና ቼክ እንዲያደርግ ነው የሚልከው ማለት ነው። ነን ኮንስታንትና ኮንስታንት ቫሪያብሎችን አይተናል። ፎር ሉፕ ደፋይናይት አይተናል። አይተሬሽን ቫሪያብሎችን አይተናል። ዲፋይናይት አይዶምስ ሉፕ ላይ አይተናል። ላርጀስት እና ስሞልስት የሚሉ ኤለመንቶችን ከአራይ ወይም ደግሞ ከስብስብ ውስጥ እንዲስ መውጣት እንደምንችል አይተናል ማለት ነው። በዚህ ቪዲዮ ግልጽ ያልሆነላችሁ ነገር ካለ ኮሜንት ላይ አስቀምጡልኝ። ክላሪፋይ አድርጌ በሌላ ቪዲዮ አቀርብላችኋለሁ። ቪዲዮውን ስለተከታተላችሁ ከልብ አመሰግናለሁ። ላይክ፣ ሼር፣ ሰብስክራይብ እንዳይረሳ። ቀጣይነት እንዲኖረው ቪዲዮ ማለት ነው። ታንኪ ከልብ አመሰግናችኋለሁ። ጉድባይ። ሀቭ ኤ ናይስ ታይም።